በደንዲ ምርጫ ክልል 2 ጊንጪ 01 አስተዳደር አዳራሽ ምርጫ ጣቢያ ዜጎች ከጧቱ 12 ሰዓት ጀምሮ ድምጾቻቸውን ያኖሩ ይገኛል። ለክልል ምክር ቤት የሚወዳደሩት የብልጽግና እጩ አቶ ሽመልስ አብዲሳም በዚሁ ምርጫ ጣቢያ ተገኝተው ድምጽ ሰጥተዋል። ባለፉት አመታት ለብዙ መቶ አመታት በጣም በብዙ አዙሪት ውስጥ ከውስጥም ከውጭም ባለው ሴራ በብዙ አዙሪት ውስጥ ኖራለች። ይሄ አዙሪት አንድ ምራፉ ተዘክቶ ወደ አንድ ደረጃ እንዲያድግና እድሉ ከፍ እንዲል ህዝብ እንዲወስን ህዝብ የውሳኔ ባለቤት እንዲሆን የመብቱ ባለቤት እንዲሆን እድል የሚፈጥር ነው። ለዛ ጥሩ ምቹ መደላድል የሚፈጥር ምርጫ ነው የሚል እምነት ነው ያለኝ። አቶ ሽመልስ አብዲሳ በደንዲ ምርጫ ክልል 2 ጊንጪ 01 አስተዳደር አዳራሽ ምርጫ ጣቢያ ድምጽ ከሰጡ በኋላ በደንዲ የመጀመሪያ ሆስፒታል ተገኝተው ችግኝ ተክለዋል። በደንዲ ምርጫ ክልል ጊንጪ ከተማ ላይ እንገኛለን። እንግዲህ በከተማው 7 ያህል የምርጫ ጣቢያዎች አሉ። በ7ቱም የምርጫ ጣቢያዎች የድምጽ አሰጣጥ ሂደቱ እንደቀጠለ ነው። ሆኔ ነው የመጣሁት በቅርብ እና ከጧት ጀምሮ ሰው እንደነበረ ነው። ጧትም መጥቼ ነው የተመለስኩ። ሰልፍ ነበረ እና ምንም ጫና ነገር የለም። ያው በሰላም እየተከናወነ ነው ማለት ነው። መተው እንዲመርጡ እንጂ ለኢትዮጵያን አንድ የሚያደርገው እኮ እኛ መርጥ በምርጫ ሲያልፍ ነው። ማንም ሰው ቢሆን አይደለም። አዎ መንግስትም ሆነ ማንም ምርጫ ሲያልፍ ነው መተው መምረጥ አለባቸው። በጣም በጣም አሪፍ ነው። በጣም በጣም ጥሩ፣ በጣም ደስ የሚል በሚገርም ሁኔታ ነው። በጣም አሪፍ ነው። ስነ ስርዓት አለው። ደካማ ነፍሰ ጡር ሴት ልጅ የያዘ ሰው በእንትን እያሉ ያለ ሰልፍ ያለ መጉላላት እየገቡ ድምጻቸውን እየሰጡ እየወጡ ነው። በጣም ጥሩ ነው። ተስፋ እናደርጋለን እንደዚህ ከሆነ እንደውም እኛ ይሄን አልመሰለንም። በፍራቻ በስጋት ውስጥ ነበርን። ይሄን ያህል ከሆነ ተስፋ አለን ነው።